አደራችሁ ውድ ተመልካቾቻችን የሁድ ቁርስ ፕሮግራማችን ተጀምሯል። ዛሬ ደግሞ ለየት ባለ መልኩ አንድ እንግዳ ይዤላችሁ ቀርቤያለሁ። በርካቶቻችን የጉራጌኛ ሙዚቃን ስናስተውስ በግንባር ቀደምነት እናስተውሳለን። ብዙ ነገሮችን ለመቀየር ብዙ ነገሮችን ደግሞ በጉራጌኛ ሙዚቃ ላይም ለመስራት ብዙ ጥረት ያደረገ ወጣት ነው። የዛሬው እንግዳችን ድምጻዊ መላኩ ቢረዳ የጉራጌ አራዳ ይሏል። እንዴት ነው ነገር? ያ መቀበለዋል ከምን አንጻሪው? አንድ እኔ ትዊስት በጉራጌ የሚል ሙዚቃ ሰራሁኝ። ከዛ በኋላ አንድ ሌላ ድምጻዊ ደግሞ ሙዚቃውን ትንሽ ቀየረውና የመርካቶ አራዳ የሚለው አረጎ ሰራው። ከዛ እሱ ከተጠቀማት ቃልና ከኔ ቃል መላኩ ቢረዳ የሚለው ወስደው መላኩ ቢረዳ የጉራጌ አራዳ እንደዛ ብቻ ያ ተቀበለዋል። አይ ጥሩ ነው። በነገራችን ላይ ቀደም ሲልም ለተመልካቾች ሳስተዋውቅ የጉራጌኛ ሙዚቃን ለማዘመን በተለይ የራስን ጥረት አድርገሃል። ይሄ ደግሞ የሚደነቅ ነገር ነው። ብዙ ጊዜ ጉራጌኛ ሲባል ወደ ጭፈራ የሚያመሩ ሙዚቃዎች ናቸው፣ ሰዎች በጣም የሚወዛወዙባቸው ሙዚቃዎች ናቸው እና ከዛ በተለየ መንገድ አንተ ደግሞ በትዊስትም ይዘመትሃል፣ በትዝታም በተለያዩ መንገዶች እና ከየት መጣ ይሄ ነገር? እንዴት አሰብከው? ትልቁ ነገር አሁን እኛ ሀገር ሁሉም ሰው ዘፋኝ ነው። ግን ሙዚቃ ራሱ የቻለም ትምህርት ያስፈልገዋል፣ ልምድ ያስፈልገዋል፣ የተወሰነ ደግሞ ተፈጥሮም የሚሰጥሽ ነገር አለ። እነዛ ተጨማምረው የምታገኘው ነገር የሆነ መንገድ ይመራሽ። አሁን ለምሳሌ በአሁኑ ሰዓት የምንሰማቸው ድምፃውያኖች ብዙ የተሰራበትን መንገድ ግን በራሳቸው አድርገው ለምሳሌ አሁን እናትዋ ጎንደር አሁን ከሰማሽው ስለ ጎንደር እኮ በሺ የሚቆጠሩ ሙዚቃዎች አሉ። ለየት ባለ ደግሞ ግን ይሄ የዚህ ልጅ አመጣት ግን የበለጠ እንድታዳመጭ አደረገሽ እና የሆነ ነገር ውስጥሽ የሆነ ነገር ሲኖር ትንሽ በትምህርት ሲታገዝ ልምዱ ሲኖርበት እና የተለየ መንገድ ደግሞ በደንብ መግለጽ ሲችልም በሰው ሰል ተቀባይ ነገር እና እነዛም ነገሮች ስለነበሩ ያው ከልጅነቴም ጀምሮ ነው ሙዚቃ የጀመርኩት። ከዛ በተለያዩ የሰራዊት ውስጥ በሙዚቃ ውስጥ ስላለፍኩኝ እነዛ ነገሮች አእምሮዬ ላይ ነበሩ። በቃ ጉራግኛ አሁን ስትሰሚ ልክ እንደ አድማጭ ሆነች ስትሰሚ 10 12 ትራክ ነበረ የዛኔ 16ም ነበረ በካሴት 16 ሙዚቃ የሚያካትቱ ድምፃዊዎችም ነበሩ 12 13 ግን 12 13 ጊዜ ሰው ተነስቶ ማለት መጨፈር በጣም አድካሚ አሰልችም ነው እኮ ለሚሰማው ሰው እና ሰው በራሱ ቋንቋ ለምሳሌ አንዴ ጉራግኛ ተናጋሪ በጉራግኛ ቋንቋ ትዝታ ቢሰማ አንቺ ሆዬ ባቲ አምባሰል ራሱ ጉራግኛ ደግሞ ትዊስት ላይ ነው የሚያርፈው። ከዛ ሂፕ ሆፕ ራፕ አርንድ ብሮክ አፍሪካን ሙዚቃ አለ ዙክ አለ አሉ በጣም ያለ ሙዚቃዎች ለምሳሌ ሱዳንኛ አለ። ከዛ ወደ ሀገራችን ስንመለስ ደግሞ ትግርኛ በጉራግኛ፣ ጎንደር በጉራግኛ፣ ደቡብ በጉራግኛ ማለት እዛ ጋር ያለውን የተወሰነ ነገር ታመጪና በራስሽ ቃል በራስሽ ቋንቋ በራስሽ ቃና ማስኬዱ የተሻለ ነው ብዬ ስለማስብ ለዛ ነበር ማለት እኔ በአንድ ካሴት ላይ የሚያስጨፍር ጉራግኛ ምናልባትም ሁለት ቢኖር ከዛ በተለየ የተለያዩ የዓለም ሙዚቃዎች ናቸው አገር አቀፍ ሙዚቃዎችም ጨምሮ ማለት ምን የተሻለ ነገር እዚህ ልምጣ እንዴስ ያልሰሩት ሴተኛው ነው ብለህ ስታስብ የእውነትም ደግሞ የመጀመሪያም ለመሆን ይችላል። በትዊስትም በትዝታማውም ከዚህ በፊት የተሰሩ የጉራግኛ ሙዚቃዎች አልነበሩምና ጀማሪ ለመሆንም ይቻልክ ይመስለኛል። እንደዛ ተብሎ ሲገለጽ ኮንፈርት ማይሰማቸው ሰዎች አሉ። ማለት የሆነ ራስሽን መታጋንኛ አይነት የሚመስላቸው አሉ ወይም ደግሞ የነሱ ክብር የሚነካ የሚመስላቸው ሰዎች አሉና እንደዛ ላለ ማለት ነው እኔ የምሞክረው። ሰዎች ግን ካሉ እቀበላለሁ። ግን አሁን ከዛ በፊት ለምሳሌ እንደዚህ ተደፍሮ ትግርኛ በጉራግኛ፣ ጎንደር በጉራግኛ፣ ሱዳን ወይም ደግሞ ሌሎችን አምጥቶ ከጉራግኛ ጋር መስራት ብዙም የተለመደ አልነበረ። እኔ ስለሰራሁ ግን ከታዋቂነቱ ጎን ለጎን ብዙ ያስከፈለኝ ዋጋዎች አሉ። ለምሳሌ 3 አልበም አለኝ ዩቲዩብ ላይ በጣም ብዙ ቪዲዮዎች አሉኝ። በሙዚቃው ኢንዱስትሪ ግን ከሙዚቃ ቤት አልፎ እስከ ሶሻል ሚዲያው ዩቲዩብ ሌላም ፕላትፎርም ብትዩ ለመላኩ ቢረዳ 1 ብር ሰጠሁት የሚል ሰው ካለ ላመሰግን ወደዋለሁ። በዚህ አጋጣሚ ያ ልልሽ የፈለኩት ምንድነው 1 ብርም ጨምሮ ዘመን ይቀየራል። ዘመን ስንመጣ ሁሌም ቢሆን የሆኑ ቻሌንጆች ይኖራሉ። ማለፍ መቻል ደግሞ የተሻለ ያደርጋል። ትክክል ግን ማበረታታቱ የሆነ ነገር አድምጦ ጊዜ መስጠቱ መደጋገፉ የተሻለ ነበር። አፍሪካን ቢት አለ፣ ኤሌክትሮኒክስ ሚውዚክ የሚባል አለ፣ ራሱ ዙክ አለ፣ በሀገራችን ባቲ አለ፣ ብሉዝ አለ። እነሱ ለምንድን ነው በጉራግኛ ብጠቀማቸው ምንድን ነው ጉዳቱ? ለምሳሌ ያንቺ ፍላጎት ለስለስ ያለ ሙዚቃ ሊሆን ይችላል።
ያንደኛው ፍላጎት ደግሞ በጣም መጨፈር ሊሆን ይችላል። ያንቺ ፍላጎት መከበር አለበት። እንዳንቺ ደግሞ ማድረግ መቻል ደግሞ ይቻላል። እንዳንቺ የሚፈልጉ ብዙ ስላሉ ምንም እየጠጣ ቦር ይጠመድኩ በጧቱ ያለ ነገር አይደለም። ውሃውን ያስጠጣው አንድ ሙዚቃ ብታንጎራጉርልን ብዬ ነው። ሶሪ ከዳ የሚለው ደስ ይለኛል። እሱ ሙዚቃ ሶሪ ከዳ ሶሪ ከዳ ተሳሳት ዞሪ ከዳ ዞሪ ከዳ አተሙ አተሙ ንማጫኪ ተሙ ዞሪ ከዳ ዞሪ ከዳ መርካሙ መርካሙ ንማጫኪ ተሙ ገረ ገረትንም ድህያ ገረን መጅናሻ ገረትን ዘድህያ ገረዝግጅናሻ ገረትን ጨነብህያ ገረተጨነብናሻ ገረ ንማጃሾ ይታከስ ፎሸሽ በአኩም ነትፋሰስ በዘራይክ ባነበታይ ይሽርኸ ማደመራይ ተረደፉም በርማጃይ ባዥመናይ አንገፍር ሂነና ኦ ይዘጉድን ቀልበናሽ ኦ ይረምድን ህንማጀ ኦ በቤቱ ህንበሮት ባግኖቶች ተቀባይ የሚያስፈልገው ሙዚቃ ነውና እንዴት ነው የኔስ ድምፅ እንደተቀበልኩ ነበር? አንደኛ ወረድ አልፈሻል ተመስግነሻል። ተሳክቷል። መልካም። በነገራችን ላይ ጉራጌኛ ሙዚቃ ብቻ ሳይሆን የአማርኛ ሙዚቃዎችንም በጉራጌኛ ተርጉመ ስትዘፍን ሰምቻለሁ። ለምሳሌ ማዲንጎ የማዲንጎ የነቴዲ ያልተለመደ ነው እና ብሰማው ደስ ይለኛል። ህምቸነም ህምቸነም ያትንክቲብና ያትንክቲብና እግረነ ወሰደም ፈረሳችንና ፈረሳችንና ሀሰሁራ እንዴ ሀሰሁራ ሀሰሁራ ይታየድ ጋባና ሀሰሁራ እንዴ ሀሰሁራ ሀሰሁራ ይታየድ ጋባና ሰማም ቁስባረም ዝርና አሸም ቁስባረም ኤነና ደን በፈነኸሽ በኻረ ፍረኮት ያኽር መነረ ይሆ ነው። ያው ሰምቶ ዝም አለ ቴዲ ታደሰማ ዋጆሮ አይቶ ዝም አለ። እሽምሽ በከርኸራም ያ እሽምሽ በከርኸራም እሽምሽ በከርኸራም ያ እሽምሽ በከርኸራ ማነበና አሀ መነበና እሽምሽ በከርኸራም እንዴ ስሞ ጦራሽ ታራ ደስ ይላል። ለተመልካችንም ለመስማትም ጭምርና ከዛ ጋር ተያይዞ ነው ያነሳሁት። ተመልካቾችም እንደወደዱት ተስፋ አደርጋለሁ። ከሙዚቃው ባሻገር እንግዲህ ለየት ባለ መልኩ ወደ አዲስ አበባ የመጣህበት መንገድ፣ ከሙዚቃው በፊት ደግሞ ህይወትን ለማሸነፍ የሄድክበት መንገድ በራሱ ለብዙዎች ትምህርት ይሆናል እና እስኪ እሱን እናንሳው። እኔ የተወለድኩባት በጣም ትንሽ የገጠር ናት፣ ዩመትርፖ ትባላለች። ምድብር አካባቢ የምትገኝ ቦታ ናት እና አብዛኛው የጉራጌ ተወላጅ የሀገር ውስጥ ፍልሰት ውስጥ ያለ ነው። የሀገር ውስጥ ፍልሰት ማለት አሁን ገጠር እንወለዳለን ከዛ ወደ ከተማውም እያለ በስራ ሂደት የሚያድግ ነው። ልጅ እያለሁ ብዙም የከተማ ፍላጎት ይሄ የስደቱ ይሄ የፍልሰቱ ፍላጎት አልነበረኝም። የመጀመሪያ ፍላጎት የነበረው በቃ የሆነ መመራመር አለ ማበላሸት መመራመር። እንደውም ከዚህ ጋር ተያይዞ እንዳላቋረጠ የሰማዋት ነገር አለች። አንድ ቴፕ ፈተህ ገና አዲስ የተገዛ የደረሰብን ቅጣት ሰምቻለሁ እና እሱም ትንሽ አዝናኝ ነው። እሱን ነገር በጣም ማለት በተለይ ከዚህ ከኤሌክትሮኒክስ ጋር በተገናኘ ቤተሰብ አስቸጋሪ ልጅ ከሚላቸው ሰዎች ነኝ ብዬ አስባለሁ። ምክንያቱም ኤሌክትሮኒክስ በጣም መነካከት ወዳል ነው። እንዴት ሆኖ ነው በአንድ ቴፕ ላይ የሆነ ካሴት ገብቶበት ከዛ ዘፈኑን ሊሰማ የሚችለው? እና የዛኔ ይህ የኢትዮጵያ ሬዲዮ ነው ምናምን የሚል በጣም የህብረት እንደዛ ሳይሆን የኢትዮጵያ የብሔር ብሔረሰቦች ሙዚቃ እንደዛ የሚል ፕሮግራም ደስ የሚል የተለያዩ የብሔር ሙዚቃዎች ነበሩ እና ማታ ላይ ነው። አሁን እኔ ያንን መንገድ የሚያስረዳኝ ሰው አጣሁ። ጠየቅኩኝ፣ ይሄ ነገር እንዴት ሆነ? ለምሳሌ ገመድ የተያያዘ ነገር የለም። አዲስ አበባ ከሆነ የሚተላለፈው ከአዲስ አበባ እዚህ ድረስ መጥቶ በዚህ እንዴት ልንሰማው ቻልን? እና ያ የምጠይቀው ነገር የሚያብራራልኝ ሰው አጣሁ። ሞከርኩ ሞከርኩ፣ ማንም መልስ የሚሰጠኝ ሳጣ፣ ከዛ ቢላዋ አለ ለሽንኩርት መክተፊያ ምናምን እና ቢላዋ እንደዚህ ስትከችው ይፈታልሻል በጫፉ
እኔ የምፈልገው ዘፋኞቹ ነው እዛ ውስጥ ያሉት ውስጥ ላይ ገብተል ታገኛቸው በቃ የሆነበት ብቻ ግን ያው አሁን በጠይቀኝ አሁን ለማብራራት ይከብደኛል በወቅቱ ግን እኔ ውስጥ ዘፋኞች ያሉ መስሎ ስለታየኝ ነው ስለዚህ የሆነ ቆመው የሆነ የሚዘፍኑ ነገር እዛ ውስጥ ያሉ ምናምን ሲናገሩ ደግሞ አጠገብ ላጠገብ ልክ እኔ እንደሌና አንቺ እንዳንቺ እዛ ቴፕ ውስጥ ቁጭ ነው የሚናገሩ ስለመሰለኝ ማየት ፈለኩና አዲስ ቴፕ ነው የዛኔ ደግሞ ገንዘብ በጣም ተለቃ ማቀም አለው ያ ደግሞ እንዴት እንደተገዛ ደግሞ ይታወቃል በጣም እንግዲህ ያ እሱን ባላስተውሰው ይሻላል ያው የቅጣት ሳይሆን የግድያ ሙከራ ነበር ማለት ይችላልና ፈታተን ያገኙ በቃ ደሞ ለመቅጠም እንደ መፍታቱ ቀላል አይደለም ስፈታው በጣም ቀላል ነው ወደ 5 ብሎን ካልተሳሳትኩኝ 5 ወይም 7 ብሎን ነው የፈታሁት ከጥምስ 7 ብሎን ደሞ የሆነ ሽቦ ለቋል መሰለኝ ባትሪ ቤቱ ላይ የሆነ ሽቦ ወጣብኝ በቃ ምንም ከምንም ላገጠጥ በቃ ላገናኛውች በቃ አቃተኝ ትልቁ ፍላጎት የነበረው በኤሌክትሮኒክስ ላይ ለምሳሌ ፓይለት የሚሞን ፍላጎት ነበረኝ ብዙ ፍላጎቶች ኖሩሻል በልጅነት ግን ከሆነ ጊዜ በኋላ ግን አቅጣጫቸውን ይቀይራሉ ወይም ህይወት ራሱ አቅጣጫውን ታስቀይርሻለች ከዛ ከቀጠር ይያልኩኝ መጀመሪያ ለካል አይደል ይሄ ዋና ውስጥ ሲገባ ሰው ቴስት አርጎ ነው የሚመለሰው መጀመሪያ ያሰምጣል ያሰምጣል ልክ እንደዛ ነበርኩኝ ትንሽ ከሰፈራችን ራቅ ያለ ከተማ ሄድና ቶሎ መለሳለሁ ለመሞከሪያ ለምሳሌ አሁን እዚህ ከተማ በገባ ምንድነው ጠፋለው ምናምን ይያልኩኝ ማለት እንደዛ ይያልኩ ያው ከተሞች አሉ በእኛ ማለት ያለ ለምሳሌ ምድብር ታልፍ ያለሽ የጠረቅ የፌክ ጠረቅ ከዛ ጉብር የጉብሬ ወልቂጤ ይያለ ይሄዳል እስከ አዲስ አበባ በጣም ብዙ ከተሞች አሉ በነገራችን ላይ እንደው በሚዲያ ደረጃ ማናቃቸው እንደዛ ሞክር ስለነበር የሆነ ጊዜ አደፈርኩና አዲስ አበባ ገባ ለ7 አመት አዎ በጣም እንደው ልጅ ነኝ በጣም በተለይ የመጀመሪያ አገባቢ ላይ በጣም ልጅ ነኝና ከዛ በኋላ በጣም ከባድ ጊዜ አሳልፈያል አንዳንድ አሁን ምረሳቸውም ነገሮች ይኖራሉና ረጅም ጊዜ ስለሆነ በጣም አሰልቺ ጊዜ ፈታኝም ጊዜ አሳልፈያል ልጅነት ስለሆነ መቼም ታልፈዋለሽ እንጂ ለምሳሌ አሁን የነበርኩበት አካባቢ ጎጃም በረንዳ ፋሲል መድኃኒት ቤትና ሸዋ ዳቦ የሚባል በማከራቸው እነሽ ክፍት ቦታ አለችና ለረጅም ጊዜ እዛ ጋር ነበር ልጆች ጋር ማድረውና ቀላል አይመስልሽ በተለይ ይሄ እንትን አሁን አንዳንድ ጊዜ አሁንም ድረስ ኮንፈርት አይሰማኝም በነገራችን ላይ ይሄ ቅዝቃዜ የሲሚንቶ ቅዝቃዜ ይመታሻል እና በዛ ህይወት ስታልፊ ብዙ ነገሮች አሉ ግን ከዛ ለመነሳት ደግሞ በጣም ጥንካሬ የሚጠይቃል ምክንያቱም ጎዳና ላይ ያሉ ብዙ ልጆችን ስናይ ለሱስ ይዳረጋሉ ለተለያዩ ነገሮችና ከዛ ወጥቶ አራአያ መሆን መቻል ደግሞ የራሱ የሆነ ሌላ ጥንካሬ ነው እሱን እንዴት አለፍከው ረጅም አመታት እዛ ካሳለፍክ በኋላ ወደዚህ እንዴት መጣ እሱ ነገር እኔ አሁን አንዳንዴ ምናልባት የፈጣሪን ክሬዲት እንዳልወስድ ስለምፈራ ነው ለምሳሌ እኔ ጠንካራ ስለሆንኩኝ ይሄን አለፍኩኝ ለማለት ያስፈራኛል አለ አይደል ማለፍ የማይቻልበት ሁኔታ ነው ወይም መመለስ የማይቻልበት ሁኔታ ነው ምክንያቱም ህይወቱ አንዴ ስትገቢበት ከባድም ነገር አለው የሚይዝሽም ነገር አለው የሚይዘው ምንድነው out of control ነው ከሶሻል ላይፉ ለምሳሌ ከማህበረሰቡ በቃ ማንንም ባንቺ ህይወት ላይ ጣልቃ የሚገባ የለውምና ፍሪደም አለሽ ያ ነገር እየሳባቸው የሚቀሩ አሉ እኔ ግን በጣም አስተውሰው ከአራት አመት ቆይታ በኋላ አንድ እናት ናቸው እና አሁን ይሄ ነገር እንዴት ተከሰተ ብትይ ምንም ማብራሪያ የለኝ ፋሲል ዳቦ ቤቱ ጋር አዛች ማደሪያችን ጋር ያው ጧጧ ስለሚከፍቱ ቀድመሽ መሄድ አለብሽ ወደ ሌላ ቦታ አለበለዚያ ጻብ ነው ከነሱ ጋር ምክንያቱም አጽድተሽ ምናም ካልሆነ ሲከፍቱ የሥራ ቦታቸው ነው መዘግባቸው እና ደግሞ አይፈልጉም ተነስተን ዞር ስለምንል ከዛ ጋር የዛለት ከኦትሮይ በተለየ ቁጭለን ፀሐይ የሞቀን ነው ከጓደኞች ለምሳሌ ሾሌ አቡሌ ምናም ባሉ ያው የቅጽል ስምም ያለው አንዳንድ ደግሞ እና ከነሱ ጋር ቁጭለን ፀሐይ የሞቀን አንድናት ከፒያሳ ሽንኩርት በማደበሪያ ጭነው ይመጡና ለከኛ ፊት ለፊት ጎጃም በረንዳና ወሎ በረንዳ የሚባሉ ሁለት እንደዚህ ቄ ወደ ቄጠማ ተራ የሚወስደው መንገድ ላይ ከረዳቱ ጋር በምን እንደተጨቃጨቁ አላቀም የውይይት ታክሲ ነው እና ከረዳቱ ባለመስማማት ሽንኩርታቸውን አወርዶባቸው ብቻ የሆነ ነገር ተፈጥሯል አላቀም እና ይሄዳል ታክሲው ሲሄዳውን ከረቀት ሳያቸው የሆነ ነገር አለ አይደል በቃ ወይ ባግዛቸው ወይ ደክማቸው ወይ ገንዘብ አጥተው ይሆናል ምናምን የሚለው ነገር አእምሮ ላይ ስለገባ ሄድኩኝ ጠየቅኳቸው እሺ ላድርስሎት ልሸከም እንደ ተልኮቻል አንተ ገና ታዳጊ ነህ ልጅና አችለው ማለት ነው ለሞክረው
ነይ ገንዘብ ልጠይቆት አይደለም ላግዙ ተልኩሽ ሩቅ ነው የሚሄደው የሚሄድበት ቦታ ኮልፌ ልኳንዳ ይባላል እና ሩቅ ነው አችለው ሳንቲም እንኳን ብሰጠህም ይሄን ማድረሳችን እኔ ደግሞ ፓሲሁ ይሆን ነገር ብቻ እንደሚጠብቁ ካለጹን ከዛ ብቻ ግድሎት ነው መከራልኩና ብድግ ሳረጋው እና እሳቸው እንዳሰቡት አልከበረኝም መሰለኝ እሺ ና ሲደክም ታወርደዋለ ይያለ ቀጠለ ከዛ ከጎጃም በረንዳ የተጀመረ ጫዋታ ይያልን ይያልን በአውቶቡስ ተራለፈን መሳለም ያለ ከዛ እሳት አደጋ የሚባለው አለ በሶስት ወርጅ ደግሞ አንድ ወንዝ አለ በአሁን ሰዓት ስሙ ይቀራ ይቀራ አላቀም ወቅቱ የሆነ ስም ነበርውና በሱ በኩል አለፈን ዳገቱን ወጣን ያውኑ ወደ 18 አካባቢ ሰንደርስ ሌላ ታሪክ ነው በቃ መንገዱ ማለት የሆነ አስፋልት የለውም ወይ እንደዚህ ቀለበት መንገድ አንበረ መዛኔና ለኔ ምንም አልመሰለኝም በቃ ከሳቸው ጋር ያለው ጫዋታ ግን የሆነ ወደ አምሮሽም ይመለስሽ ነው ለምሳሌ ምክራቸው ምን ምን ብቻ ግን ለንደርስ ሰነል ብትማር ትልቅ ደረጃ ላይ ትደርሳለህ ተማርሽልና እኔ ለመማር እዚህ ለመማር ብዙ አስቸጋሪ ነገር አለብኝ ምናልባት ወደ ሀገሬ ተመልሼ ካልሆነ በስተቀር እዚህ ከብደኛል አልኳቸው አይ ቀላል ነው አለኝ እኔ ሰላም በር የሚባል ትምህርት ቤት ነው አለኝ እዛው ጋር ማለት እዚህ ትገባለህ አሁን በመሰጠ ገንዘብ ደብተር ትገዛለህ ይመዘግቡሃል ግድ የለህም አለኝ ከዛ አደረስኩላቸው ከሸራተን የተነሱ ሰዎች በመትክ የተሰጣቸው አካባቢ በፈጥኖ ደራሽና በሰላም በር ቄሶች ሰፈር በቃ አካባቢ እንደዛ ተብሎ ነው የሚጠራው ነው በሰጡን ገንዘብ ደብተር እንደገዛበት ነገሩን አራት ደብተር በ50 ሳንቲም ገዛን ስክሪፕቶ ራሱ የለኝ የዛለት ወደ ማደሪያ ቦታችን ወደ ጎጃም ረንዳ አልተመለስኩ የታደርኩኝ እዛው ፈጥኖ ደራሽ አጠገብ አሁን ተሰርቶ ሊሆን ይችላል አላቀም የቅዱስ ጳውሎስ ቤተክርስቲያን መጽዋት መዝሙሮች ብዙ የሚሸጥበት እዛው ጋር አለ እና እዛ መዝሙር የሚሸጥበት ቦታ ላይ ከላይ ካቨር ነገር አድርገው አለው ለጥላ መከለያ ማለት ከስር ነበር ክፍት ቦታ ስላገኘው በቃ ይዛለት እዛ ሳለፍ እዛ ሲሄድ በቃ ጥሩ ሆነልኝ ባነጋታው ጧት ትምህርት ቤት ስገባ እዛ ደግሞ ሌላ ፈተና ነው ምክንያቱም ወላጅ ይዘሽ መምጣት አለብሽ የትምህርት ቤቱ ገና የራስ የሆነ ሰነ ምግባር ይጠይቃል የሆነ ሚያውት ያለባበስ ምናምን ፕሮቶኮል አለ ምናምን ትንሽ አስቸጋሪ ነበር መጨረሻ ግን ዳይሬክተሩ አቶ ሀብታሙ ይባሉ ነበር በዚህ ልጅ ላይ ኃላፊነት ነው ቀጣ ዳይሬክተሩ ቢሮ ገባሁ ከ እዛኔ ዘበኛውን አስተውሰዋል ግን ሰሞረሳው ብቻ እሱ ከለከለኝ በሆነ ምክንያት ግን ወደ ዳይሬክተሩ ቢሮ ገባሁ አቶ ሀብታሙ ይባሉ ነበር በቃ ያለው ነገር ነገርኳቸው አንድ እናት ለዚህ ደብተር ገዝተውልኛል ለቃ ተሸክሜ ነው የመጣሁት ለሰፈሩ ግን አዲስ ግን መማር ፈልጋለሁ እዚህ ተማር ስላለ እሺ እሳቸውን አምጣቸው እሳቸው ላገኛቸው አልችልም ማለት ቤቱን ረስቼዋለሁ እዛ ጋም የሆነ መዋሾ መስሎታል መሰለኝ ግን እሺ አለኝ በስነ ምግባር ከምናስተምራቸው ተማሪዎች ጋር ፊት ይሄ መግባባት የምችል ከሆነ በውጤት ጥሩ የምትሆን ከሆነ አንተ ለመቀበል ችግር የለብንም አይና ይሃለን ከዛ በኋላ የሚሟሉትን ነገሮች ቀስ በቀስ ታማላቸዋል ተባልኩ ቀጠልኩ በቃ ይሁት ለውጥ የተጀመረው ከዛ ጋር ስለዚህ እንግዲህ ያችናት ናቸው ምክንያት ይሆንት ዛሬ ላይ እዚህ ለመድረስ አዎ ትልቁ ለታቸው አለብኝ ግን አንዳንዴ በህይወት ውስጥ ማት የሆነ መንገድ ላይ የሆነ ነገር ተቸግረሽ በጣም የሚያስፈልግሽ ነገር አሁን ለምሳሌ 50 ብር አጥተሽ የሆነ ነገር ልትገዢ የሆነ ሰው እንደቀልድ 50 ብር ሰጥቶሽ ሰውዬው ይሄዳል ያቺ 50 ብር ግን በህይወትሽ በጣም ብዙ ታሪክ ቀይራለሽ ወይም ከሞት አድናሽ ሊሆን ይችላል ከዛ በኋላ ለማመስገን ያን ሰውዬው ስትፈልጊው አታገኙ የኔ ህይወት የሆነው እንደዛና ትልቅ ታሪክ ነው የነገርከኝ ያን ሁሉ አንተ እንግዲህ ዛሬ ዝነኛ ሙዚቀኛ ሆነሃል ከሀገር ውጭም ሆነ ደሞ ሙዚቃውንም ሀገርም እየደገፍክ ነው ያለው በተለያዩ መንገዶችና እስካሁን ደግሞ ከመጣ ምን ያህል ጊዜ ሆነ ካናዳ ነበር የምትኖረው ከመጣው ያንድ ወር ጊዜ ነበር ግን አንድ ቀንም የቆየሁል መሰለኝ ምክንያቱም ሀገር ቤት ሲመለሰው እንደዛ ነው ብዙ ነገሮችን እያነሳን ብዙ ጨዋታዎችን እየተጫወትን እንቀጥላለን በነገራችን ላይ ይሄ ፕሮግራማችን ደግሞ የሁድ ቁርስ ነውና ትንሽ ሙያ ላይም ትኩረት ያደርጋል መሌ ደግሞ የሆነ ሰዓት ላይ የብግም ሙያ እንደተማርክም ሰምቻለሁ እስኪ እሱንም እናረጋግጣለን በዚሁ እሺ ዛሬ እንግዲህ የፈተና ቀን ነው እሺ አሞከራል ባህላዊ ነው ምግቡ ወይስ ዘመናዊ ነርኩ አዎ ትንሽ ለየት ያለ ቁርስ ነው ዛሬ ያሰብኩት ብዙዎቻችን እንግዲህ እናቶቻችን የበሶ ጭብጦ በሶ ተበጥብጦ ምናምን የተለያዩ ቁርሶችን እንግዲህ የበላን አድገናልና ወደ ኋላ መለስ ብለን ወደ ባህላችን ዛሬ በሶ ምን ሰራለን ስላይስ ዳቦም ደሞ ቀብተን ቁርስ እንበላለን ብዙ አይፈትንም መሰለኝ ይሄ ነገር ነው ይፈትናል ባህላዊ ምግብ ላይ ችግር የለም እኔ አሁን ባህላዊ ማለት ኢትዮጵያ ነክ የሆኑ ነገሮች ያን ያህል ያስቸግሩኛል ብያለሁ ምናልባት 100% የምትፈልጊው ጣዕም ላላመጣው እችላለሁ እንጂ አስማ መንጣፋለበት ፈተና ነው እና ለምሳሌ ከሙዚቃው ባሻገር ደግሞ ያንጎራጎራ
ቁርስ ያበስልልና ሼፍ ሆነን እንመለስ። Thank you.